ሰላም ጤና ይስጥልን እንዴት አላችሁ የባራቲክ ቤተሰቦች ተስፋ ነኝ ዛሬ በአዲስ USDT earn ልናረግ በመንችለበት ሳይት ተገናኝተናል ለባራቲክ አዲስ ሆናችሁ ላይክ ሰብስክራይብ እና ደውል ምልክቷን ኦል ማድረግ የዚህንም ሳይት ሊንክ ደግሞ ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ ለክሷን ስትጫኑ እንደዚህ ነው የሚከፍትላችሁ ቀጥታ ተመጡና ኢሜይላችሁን እዚህ ጋር ታስገባላችሁ 6 እና ከ6 ካራክተር በላይ ያለው ፓስወርዳችሁን እዚህ ጋር ታስገቡና ከላይ ያስገባችሁትን ፓስወርድ ድጋሚ እዚህ ጋር በማስገባት እንዲሁም ደግሞ ከዚህ ሳይት ላይ ገዘባችሁን ወጪ ልታረጉ ስትሉ የምትጠቀሙበትን ፔመንት ፓስወርድ አስገብታችሁ እዚህ ጋር ተመጡና ቴሌግራም አድራሻችሁን ካስገባችሁ በኋላ ቀጥታ ወረድ ብላችሁ ሪጅስተር መትላለች እሷን አንዴ በመጫን ሪጅስተር ታረጋላችሁ ለክ ሪጅስተር አድርገን ከገባን በኋላ ሳይታችን ላይ ዳሽቦርዱ ሲከፍት ይሄንን ይመስላል ታስኮቹና ፓኬጆቹን ከቪአይፒ 0 ጀምሮ ያለውን እስከ 10 ያሳየናል እንዲሁም ደግሞ የራሳችን ዩኒክ የሆነ ሊንካችንን ያሳየናል ስለዚህ አሁን እዚህ ሳይት ላይ ስንት ኢንቨስት ብናደርግ ስንት እናገኛለን ሚለውን ለማየት ምንድነው እናደርገው እዚች ጋር መተን ኳንቲፋይ መትራለች እሷን አንድ ጊዜ እንጫናታለን ለክ ኳንቲፋይ መትራውን ስንጫናት ሲከፍትልን እንደዚህ ነው የመጀመሪያው VIP 0 ነው ስለዚህ VIP 0 ላይ ምንም ኢንቨስት ስለማናደርግ ቀጥታ እንመጣና እዚች ጋር ኔክስት ሌቭል መትራለች እሷን አንድ ጊዜ እንጫናታለን ልክ ከVIP 0 ቀጥለን እናገኘው VIP 1 ነው VIP 1 ን አንሎክ ለማድረግ ከኛ የሚጠበቀው 14 USDT ዲፖዚት እናደርግና የ14 USDT 14.28% ያ ማለት ስንት ነው ከ1.9 USDT በላይ በየቀኑ ማግኘት እንችላለን ማለት ነው የሚቀጥለው ጋር ስንመጣ VIP 2 ነው VIP 2ን አንሎክ ለማድረግ በትንሹ ከ54 USDT እስከ 163 USDT ዲፖዚት እናደርግና የሱን 14.49% እናገኛለን የሚቀጥለውን ፓኬጅ ደግሞ ስናይ VIP 3 ነው VIP 3ን ደግሞ አንሎክ ለማድረግ ከኛ የሚጠበቀው 164 USDT እና እስከ 383 USDT ዲፖዚት በማድረግ የሱን 14.7% በየቀኑ ወጪ ማድረግ እንችላለን ኔክስት ሌቭል ላይ ስንመጣ ደግሞ VIP 4 ነው VIP 4ን አንሎክ ለማድረግ ከ384 ጀምረን እስከ 983 ድረስ ኢንቨስት እናደርግና የሱን 14.9% እናገኛለን እያልን ስንቀጥል አሁን VIP 5 ጋር ደርሰናል 6 7 8 ይልና የመጨረሻው ነው እዚህ ከፍተኛ የሚባለው VIP 10 VIP 10ን አንሎክ ለማድረግ ከ24444 በላይ ኢንቨስት እናደርጋለን እስከ 44000 ድረስ የሱን ደግሞ 17.2% በየቀኑ ወጪ ማድረግ እንችላለን ማለት ነው። ስለዚህ እኔ ፋይናንሻል አድቫይዘር አይደለሁም ግን የመጀመሪያውን VIP 1 ያ ማለት ስንት ነው 14 USDT ዲፖዚት አረግና የሚመደበልኝን ወጪ ያረኩ አሳያቸዋል ሁሌ እኔ ከዚህ ቀደም እንደማረገው ፔመንት ፕሩፍ ሰርቼ ነው ሳይቱን ማረጋግጥላችሁ እሱንም ለማድረግ ቀጥታ ምንድነው አካውንት መትላለች ጥግጋ እሷ ጋር መጣለች ልክ አካውንት መትለዋ ጋር ከመጣም በኋላ እዚች ጋር ሪቻርጅ መትላለች እሷን አንድ ጊዜ እንጫናታለን ልክ ሪቻርጅ መትለውን ስንጫናት እንደዚህ USDT TRC 20 ዋሌት ጀነሬት ያረግልናል እሷን እዚች ጋር መትን ኮፒ እንልና ወደ ባይናንስ ወደ ባይቢት ወደ ኩኮይን ወደ አለን ወደ ትረስትም ሊሆን ይችላል ሄደን 14 USDT-ችን ዲፖዚት አርገን እንመለሳለን እስከዛው ላይክ ያረጋችሁ ጠብቁ አሁን እዚህ ጋር እንደምትመለከቱት እንግዲህ ሪቻርጅ ባላንስ ስንት ሆኗል 14 ሆኗል VIPM 1 ሆኗል ማለት ነው ስለዚህ ኳንቲፊኬሽን የማስራት ስላለብኝ ምንድነው ማረገው እዚች ጋር መጣና ኳንቲፋይ መትላለች እሷን አንድ ጊዜ ጫናታለሁ ከዛ ቀጥታ መተን እዚች ጋር ስታርት ኳንቲፋይ መትሏን ማስጀመር ነው ለባራቲክ አዲስ ሆናችሁ ላይክ ሰብስክራይብ እንዲሁም ደግሞ የደወል ምልክቷን ኦል ማድረግ እንዲሁም ደግሞ ማንኛውም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ ስለዚህ አሁን እንደምትመለከቱት እንግዲህ ኳንቲፊኬሽንን ጨርሻለሁ አንድ ነበር ያው 1.992 USDT earn አድርጌያለሁ ስለዚህ ወጪ ለማድረግ ቀጥታ እንመጣና አካውንት መትላለች እሷን አንድ ጊዜ እንጫናታለን ልክ እሷን ስንጫናት ቀድም ሪቻርጅ ከመትለዋ ጋር withdraw መትላለች እሷን አንድ ጊዜ እንጫናታለን ከዛ በፊት ግን ምን ይለናል USDT TRC 20 ዋሌትን ባይንድ አድርግልኝ ይለኛል ሎጊን ፓስወርዴን እንዲሁም ደግሞ ኮንፊርም አድርጋለሁ ፓስወርዴን እዚህ ጋር መጥቼ ማለት ነው ከዛ እዚህ ጋር እንመጣና select method ምትለው add wallet ምትላለች እሷን እዚህ ጋር add ትንለውና USDT TRC 20 ዋሌታችንን ከባይናንስ ሄደን እናምጣ አሁን ባይናንስ ላይ መተናል ያለን ባላንስ እንደምታዩት 50.85 ነው ዲፖዚት ምትለዋን እንጫናታለን ከዛ USDT ምትለዋን እንጫናና ኔትወርካችን የሚሆነው tron TRC 20 ነው እሷን እንጫናታለን ወዲያውኑ ምን ያደርግልናል wallet generate ያደርግልናል እሷን እዚህ ጋር መተን copy እንላታለን ልክ ዋሌት አድሬስ ኮፒ ካለን በኋላ ቀጥታ ወደ ፕላትፎርሙ ተመልሰን እንመጣና ኢንተር ኔትወርክ አድሬስ መጥሏን እዚች ጋር ፔስት እናረጋታለን ከዛ ሰሚት እንለዋለን ሰክሰስ ብሎናል አሁን ወደዚህ ዋሌት መላክ እንችላለን ማለት ነው ስለዚህ ባክ እንልና ወጪ እናረጋው ይሄንን ዋሌትን መርጥለታለን withdraw amountታችን ስንት ነው 2.00 ነው
ከዛ ደግሞ ፓስወርዳችንን እዚህ ጋር እናስገባለን። አሁን እዚች ጋር መጥተን confirm withdrawal ምትባል አንድ ጊዜ እንጫናታለን። ልክ confirm withdrawal ስለሆነ application for withdrawal successful ብሎናል። ሁለት USDT ወጪ አርገና ነው። ሌላው ደግሞ ሆም ፔጅ ላይ መጥተን የራሳችን ዩኒክ የሆነ ሊንክ አለ። እሱንም እዚች ጋር መጥተን ኮፒ ሊንክ ካረግን በኋላ በተለያዩ ሶሻል ሚዲያዎች ሼር በማድረግ በእኛ ሊንክ ሰዎች እየገቡ ኢንቨስት ሲያደርጉ ምናገኘው ኮሚሽን ይኖራል ማለት ነው። ስለዚህ ለዛም እንዲጠቅማችሁ ሊንክን ዲስክሪፕሽን ቦክስ ላይ ቁጭ አርጌላችኋለሁ። አሁን ይሄ ሳይት መከፈላል መከፈሉን እርግጠኛ ለመሆን ምንድነው እናደርገው? ቀጥታ ወደ ፋይናንስ ተመልሰን እንመጣለን። ባክ ባክ እንልና ከላይ እንደምታዩት 50.85 ነው። ሪፍሬሽ ያረግን እንጠብቀዋለን። ይሄው እዚህ ጋር እንደምትመለከቱት እንግዲህ 50 የነበረው ወደ 53.19 ነው። 2 USDT ዲፖዚት ኮምፕሊትድ ብሎናል። ይሄ ሳይት ዛሬ ላይ እንደሚከፍል ከነ ፔመንት ፕሮፎ ሰርቼላችኋለሁ። ለባራቲ ካዲስ ሆናችሁ ላይክ ሰብስክራይብ እና የደወል ምልክቷን ኦል በማድረግ ሁሌም ለቃችሁ ቪዲዮዎች እንዲደርሷችሁ እንድታደርጉ እንድታበረታቱኝ በአክብሮት ጋብዛለሁ። ለሚኖራችሁ ማንኛውም ሐሳብና አስተያየት ኮሜንት ላይ ጻፉልኝ፣ እመልሳለሁ። በሌላ ቀን በሌላ ቪዲዮ እስከምንገናኝ በእያላችሁበት ቸሩ መድኃኒዓለም ሰላም ያብዛላችሁ። ደህና ቆዩልኝ። ቻው።